ገና በልጅነታቸው ወላጆቻቸውን በሞት ያጡት ታላቁ ነብይ ነብዩ መሐመድ የዛሬ 1497 ዓመት ነበር ይችን ምድር የተቀላቀሉት። ከወልደታቸው ጀምሮ እስከ ህልፈተ ህይወታቸው ድረስ ለእስልምና ተከታዩ ብቻ ሳይሆን ለመላው ዓለም መልካም ስነ ምግባር እንዲያብብ፣ ድንቁርና እንዲቀርና ከጨለማ ወደ ብርሃን መሸጋገር ምክንያትም ሆኗል። ይህንኑ ትርፋታቸውን ለማሰብም የእስልምና እምነት ተከታዮች የወልደታቸውን ቀን ይዘክራሉ፣ በመሰባሰብም በደስታ ያሳልፋሉ። ሳቸው ይህን ታላቅ ዲን ሃይማኖት ስላስተዋወቁን ስላስተማሩን የአላህን አንድነት እንድናውቅ እና የነበሩትን 104,000 ነቢይ አላህ ልኮ በዛም ደግሞ እስልምና እየተማሩ የመጣ እሳቸው የመጨረሻ ነቢይ መሆናቸውን ስላወቅን በውዴታችን ለፍቅራችን ለክብራቸው ለማዕረጋቸው እናከብራለን። ክብር ይህን ማክበር ደግሞ ሊቅናው ለእስልምናችን ለእኛ ለግለሰብነታችንም ህይወታችን ስለሆነ ነው። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መውሉድ በር አይዘጋም፣ አንድ ነው። ሁሉም አንድ ሆኖ ማዕድ የሚቋረሱበት ነው። በጣም ደስ የሚል ነው። ፍቅር መሐባ የያዘ ነው። የነቢዩን መወለድ መዘከሩ ከጨለማ ወደ ብርሃን ለመሸጋገር ምክንያትነታቸውን ማሰቡ ብቻ ሳይሆን ወንድማማችነትንም የሚያጠናክር እንደሆነ ነው በታላቁ አንዋር መስጂድ በ1497ኛው የመውሊድ በዓል ለማክበር የመጡ አባቶች የነገሩን። ሙስሊሙ ህብረተሰብ እንደዚህ ሲሰባሰብ ለአገሩ መከታ ነው፣ ጦር ሰራዊት ነው። በገንዘብ ይረዳዳል፣ አገሩን በጋራ ይጠብቃል። በእውቀት ሚረዳ በእውቀት ይረዳል፣ በልብስ ሚረዳ በተለያየ ነገሮች ሊረዳ ይህ ስለሚችል ይህ መሰባሰባችን ነው። ይህን ስራ እንድንሰራ በጋራ ያደረገልን ነው። በመሰባሰብ ብዙ ነገር አለ። አንድነት አለ፣ ፍቅር አለ፣ መማር አለ፣ መከባበር አለ፣ መዋደድ አለ። አልሐምዱሊላህ ረብ ልዓለሚን። አገር ማለት እኛ ትልቅ ነገር ነው። ነቢዩ መሐመድ ሰጠን፣ አገራችን ሰጠን። በዓሉን ስናከብር የነቢዩ መሐመድን መልካም አርአያነት በማጠናከር መሆኑን የተናገሩትና በበዓሉ ላይ መልእክት ያስተላለፉት የታላቁ አንዋር መስጂድ ኢማም ሼህ ጦሃ ሃሩን መሰባሰብ ወዳጅነትን በማጠናከር በእሳቸው ላይ ያለንን ፍቅር የሚጨምር መሆኑንም ተናግረዋል። የነቢዩ ወዳጅ መሆን የሚያኮራ ስራ ነው። ወዳጅነታችን የምንገልጸው ደግሞ እንዲህ በተለያየ አጋጣሚዎችም ከምንሰበሰበው በላይ በመውሊዳቸው ስም ስንሰባሰብ ነው። ከዒድ በፊት ቀድማችሁ ከማንኛውም ጥሪ የበለጠ እየተደሰታችሁ የመጣችሁለት መውሊድ አከባበር የሚያኮራና በትክክልም የነቢዩ መሐባ ኢማን የሚጨምርልን መሆኑን የሚያረጋግጥ ነው። ከነቢዩ መሐመድ አስተምሮች ያገኘናቸው እሴቶች ለሀገራችን ህዝቦች አንድነትና መተሳሰብ ጠቃሚ በመሆናቸው ህዝበ ሙስሊሙ ለአንድነቱና ለሰላሙ መስራት አለበት ያሉት ደግሞ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምክትል ፕሬዚዳንት ሼህ አብዱልከሪም በትሩዲንና የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዚዳንት ሼህ ፈትሁዲን ሀጂ ዘይኑ ናቸው። ነቢዩ መውለድ፣ ነቢዩ ሙዓዘም፣ የነቢዩ መንገድ መከተል ለሀገር ሰላም፣ ለአብሮነት፣ ለአንድነት እንደሚበጅ ሁላችንም አውቀን አማን ከሌለ ኢማን የለም። አማን ከሌለ መጅሊስ የለም። አማን ከሌለ ሰላም የለም። ስለዚህ ሁላችንም ለዚች ሀገር ሰላም፣ ለዚች ሀገር ልማት፣ ለሰላማችን ስራ አለብን። ልዩ ሞዴል አድርጌላችሁ የላኳቸው ነቢይ ናቸው ይላል። የእሳቸውን አስተምሮ የእሳቸውን የነገሩንን ነገር ዛሬ የምናጠነክርበት የምንቀበልበት በየዓመቱ የምናድስበት ቀን ነው። አዩሃል ሙስሊሙን አዩሃል ሙእሚኑን፣ ይሄ ሁሉ የሚሆነው ሀገራችን ሰላም ሲሆን ነው። ሰላም ሲሆን መውሊድ ማክረም እንችላለን። ሰላም ሲሆን ይኸው እንደዚህ ባማረ መልኩ በዓላችንን ባማረ መልኩ ማክበር እንችላለን። ለሀገራችን ሰላም፣ ለከተማችን ሰላም የደስታ በዓል አላህ እንዲያረግልን እየተመኘሁኝ ኢንሻአላህ መልካም በዓል ማለት እፈልጋለሁ። 1497ኛው የነቢዩ መሐመድ ልደት የመውሊድ በዓል በታላቁ አንዋር መስጂድ የክብር እንግዶችና ከፍተኛ ቁጥር ያላቸው የእምነቱ ተከታዮች በተገኙበት በደማቅ ሁኔታ ተከብሯል። አሰላሙ አለይኩም።